ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን ሰንብታችኋል? የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። ቆይታችሁን ከኛ ጋር እንድታደርጉ ከወዲሁ ጋብዛለሁ። የስጦታዎቻችን ፕሮግራማችን ጀምሯል። እንግዲህ ዛሬም እንግዳ ጋብዤላችኋለሁ። እንደ ሁልጊዜው እግዚአብሔር ለምድራችን ስጦታ አድርጎ የሰጠንን ሁሉ በመጋበዝ ከእነሱ ጋር ቆይታ እናደርጋለን። የአንድ አባት ልጆች ነን። ስለዚህ በመረጃ አይደለም የምናገኛቸው፣ በምን አይነት ሁኔታ ላይ እንዳሉ፣ እግዚአብሔር በእነሱ ምን እየሰራ እንዳለ በዚህ ፕሮግራም ላይ እናወራለን፣ እንጨዋወታለን እና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ዛሬ ደግሞ የጋበዝኩላችሁ በጣም የምንወደው የእግዚአብሔር ሰው ዳንኤል አምደ ሚካኤልን ነው። ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴም ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ። ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ዳኒ ጌታ ኢየሱስ ይባርክ። እሺ አመሰግናለሁ። ጌታ ይባርክ። እሺ ፈቃደኛ ሆነ ስለመጣ በጣም ደስ ብሎኛል። እሺ አመሰግናለሁ። እሺ ዳኒ ትንሽ ቀስ ያለ ሰው ነው፣ የተረጋጋ ነው ይላሉ። አይናፋር ነው የሚለው ልጨምርበት። እንግዲህ ከውጭ የሚያይ ሰው ነው ብዙ ጊዜ ኦብዘርቭ የሚያደርገው። እኔ ግን አሉን ነው ያው ከውጭ የሚያዩት የራሳቸው አመለካከት ሊኖራቸው ይችላል። ብዙ ጊዜ እኔ ራሴ እንደዛ አድርጌ አላየው። ምናልባት ቀረብ ስላላሉኝ ሊሆን ይችላል። ስለዚህ በደንብ ማውራት እንችላለን ማለት ነው። የሀረር ልጅ ነህ ዳኒ ካልተሳሳትኩ? የሀረር ልጅ ነኝ። ሀረር ተወልጄ ሀረር ነው ያደግኩት፣ በስጋም በመንፈስም። እዛው ነው የኖርከው ማለት ነው እስከተወሰነ ጊዜ? ተወሰነ ጊዜ። የልጅነት ጊዜ እንዴት ነበረ ዳኒ? በልጅነት ምን አይነት ሰው ነበርክ? በልጅነት ምን? እሱ ጥሩ ጥያቄ ነው። አይ ቲንክ የዛን ጊዜ የሚያውቁኝ ሰዎች አሁን እንዳሁኑ እንዳደለው ያውቃሉ ማለት ነው። ልጆኝ በጣም ተጫዋች ነኝ፣ አውት ጎይንግ ነኝ። ምንድነው በጣም ከሰው ግባባለሁ። ሰፈር ውስጥ በደንብ እታወቃለሁ በመረበሽ። እውነት ነው? አትመስልም እኮ በፍጹም አትመስልም። የሀረር ልጆች ያውቃሉ። እንግዲህ ያው ይህ ሁሉ ለውጥ በእውነት ጌታን ካገኘሁ በኋላ ነው ለራሴም እስከሚገርመኝ ድረስ ማለት ነው። እና ጌታን ካገኘሁ በኋላ በእርግጥ ለእኔም እስኪታወቀኝ ድረስ በመጀመሪያ ደረጃ ዝም ነው ያልኩት፣ ዝም ያለ ሰው ነው የሆንኩት። የሚገርም ነው። እንግዲህ ያው የእግዚአብሔር ስራ ነው። እንግዲህ ውስጥ የሆነ ነገር ሆኗል ማለት ነው። እና ሰዎች መጥተው እስኪጠይቁኝ ድረስ ምን ሆነ ነው ያውቃሉ ጴንጤ እንደሆንኩ። ምክንያቱም ያው ብዙ ያጨበጭቡልኝ ነበር ጴንጤ እያሉ እና ግን አይ ቲንክ ጌታን ካገኘሁ በኋላ ወደ ውጭ ሳይሆን ወደ ውስጥ ማሰብ ጀመርኩ መሰለኝ። በጣም ብዙ ሜዲቴት ማድረግ ደስ ይለኛል በተመስጦ መሆን።
ቤተክርስቲያን አዘወትራለሁ። በቃ ህይወቴ እንደዛው ነው። ይገርም ነው። ጌታን ካገኘ ከማግኘት በፊት ለምሳሌ አሁን አንድ ያረር ሰው ምናምን ስታይ የምትለው ነገር አለ? በጌታ ነኝ ምናምን ካላለ በስተቀር የምታስበው ያረር ሰው ስታይ በቃ እንደሚቀም ምናምን የምታስበው እዛም አካባቢ ላይ እንደ ኖርማል ነው የሚታየው ሌላ ቦታ ላይ ነው። እና ጌታን ከማግኘት በፊት አንተ ከሱ ጋር የነበረ ግን ከጫቱ ጋር እንዲዳርታ ሪኮርድ ስድስት ያ ክፍል ሆኜ በቃ ለጥናት ተብሎ እዛ ሀገር ለጥናት እዚህ ሀገር አዲስ አበባ ውስጥ እንደዛ የተለመደ መሆኑን አላውቅም። እኛ አካባቢ የጥናት ቤት ይባልና ትንሽ ቤት ማጥኛ ቤት ነገር እንሰራለን ራሳችን የሆነ ነገር አድርገን። ስለዚህ ስድስት ያ ክፍል ሆኜ ትንሽ መቃም እንደጀመርኩኝ ትዝ ይለኛል። እና ቤተሰብ ምንም ሳንቲም ይሰጡሽ ያለ ለመቃሚያ ብለው የበርጫ ምናምን እሺ የጫት ምናምን ይባላል ለጥናት ነው ይባላልና ምንም እንትን እንደ ጥፋት የማይታየው እንደማለት ብዙ አይ ቲንክ ትልቅ ነገር የሚሆነው ወደዚህ አጋት ግን አሁን እኮ እዚህ የባሰበት ይመስላል። አሁን አይ እዚህማ ምን በደንብ እንደምጨምሯል አሁን አረሮች እየተገረሙ ነው መሰለኝ እንደው በአዲስ አበባ እውነት ነው። ከዛ በኋላ ስንት ያክል ሆነ ነው ጌታን ያገኘው? ልጅ ሆነ ነው አይደል የተቀበለው ጌታን? ከዛ በኋላ የስምንት ያክል ተማሪ ሆኜ ነው ጌታን ያገኘሁት። በቃ እንዳልኩሽ ከዛ በኋላ ያው እውነተኛ ለውጥ በህይወቴ መጣ። የመሰከረልን ሰው ታስታውሳለህ እንዴ? አዎ በደንብ ነው ማስታውሰው። አሁን እንደው ማግኝቼው ነበር። ኧረ ተው። ጋሹ ይባላል እሱ። እነሱ እሱና ወንድሙ እህቱ ባቢል የሚባል ሀገር ይኖሩ ነበር። እዛ አይ ቲንክ እስከ ስምንተኛ ክፍል ነው ትምህርት ቤት ያለውና የዛን ሰመር የዛን ክረምቱ ነው መጡ ሃይ ስኩል ሊገቡ ስለነበር ማለት ነው። እሺ ስለዚህ እኔ ነበርኩበት ሰፈር ተከራይተው ገቡ። እኔ ያደኩበት ሰፈር ማለት ነው። ሰው ድንገት እኔ እነሱ ያሉበት ቤት ገብቼ አላቅም እና ክርክር ሰማው። ስላይማኖትም ያን ይሃል እንትን አልነበረኝም። በእርግጥ ቤተክርስቲያን ሄዳለሁ አዘወትራለሁ መልሽ ቤተክርስቲያን በዛኛው መንፈሳዊ ጥማት ነበረኝ። እግዚአብሔርን ትፈልግ ነበር እንደሱ አይነት ነገር። ያው እግዚአብሔር ነው በልባችን የሚያስቀምጠው። እንደሱ አይነት ጥማት ነበረኝ። ጴንጤ አይቻላቅም። ጴንጤ የሚባለውን ነገር አይቻላቅም። ልጆኛ ያው ሲወራ የሆነ ነገር መሰማው ነው እንጂ ቸርች ምናምን አልነበረም። እናንተ አካባቢ የለም ነበር፣ ግን እኔ ምንም እውቀት የለኝም። እና ጥቂት ክርስቲያኖች በኋላ ነው ጌታን ካገኘው በኋላ ነው ማውቀው እንጂ ምንም እኔ አይቻልም። የመጀመሪያ ያየሁት ጴንጤ ነው የመሰከረልኝ። የሚገርም ነው። እና ድንገት ገባው ብቻ አንድ ማቃት እዛው የሰፈራችን ልጅ ነበረች። የእሷን ድምፅ ሰማው ገባው። ስገባ ቁጭ ብሎ ስለ ሃይማኖት ነው የሚነጋገሩት። እና ያው በሃይማኖት እየተከራከሩ እያለ እንዳረብሻቸው ዝም ብዬ መስማት ጀመርኩ። በኋላ ግን አቋረጥኳቸው እና አንተ ጴንጤ ነህ ብዬ ጠየቅኩኝ ማለት ነው። አዎ አለኝ። ታዲያ ለምንድን ነው እንደዚህ የምትለው ላለ ማለት ነው። እንደዚህ የምትለው ለምንድን ነው? የእግዚአብሔርን ቃል ነገረኝ። እንደዚህ ብዬ ስጠይቀው የመከራከር ነገር ኖሮኝ ሳይሆን ትክክለኛ ለማወቅ ነበር። አዎ ለማወቅ በቃ አይደለ ለማወቅ ብዬ ነው የጠየቁት። እና የዳንኩበትን ቃል ነገረኝ ዮሐንስ 14:6 ምክንያቱም አለኝ እኔ እውነት ህይወትም መንገድም ነኝ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም ተብሎ ስለተጻፈ አለኝ። የሚገርም ነው። እና ቀጥታ ያልኩት አሳየኝ ከመጽሐፍ ቅዱስ የኔ መጽሐፍ ቅዱስ አነብ ነበር። እንዳውም በዛን ጊዜ እኔ አዲስ ኪዳንን አንብቤ ጨርሻለሁ። ማታ ማታ ሁል ጊዜ አነብ ነበር። ማንበብ ደስ ይለኝ ነበርና ማቅ መስሎኝ ነበር። እና አሳየኝ ከመጽሐፍ ቅዱስ ስለማ ማለት ነው። አሳየኝ እያነበብኩ እያለሁ ታየኝ። በቃ ከምድር ወደ ሰማይ የተዘረጋ አንድ መስመር ብቻ
ሚገርም እሱም ኢየሱስ ክርስቶስ እንደሆነ የዛን ጊዜ ባይነ ህሊና አይታይ እዛው ቆሚ ማለት ነው። አሜን። እና ሌላው ነገር ገለል ገለል ይያለ ሄደ። አዎ። ሶ አንድ መስመር ብቻ የተዘረሱም ወደ አብ ሊያደርሰኝ የሚችል አንድ ኢየሱስ ክርስቶስ መንገድ የሆነው እሱ ብቻ እንደሆነ ገባኝ። አሜን። እዛን ሰዓት እና ያልኩ ወዲያው ነው ያልኩት እውነት ነው አምናለሁ ምን ላድርግ የሚል ጠይቀኝ። ዋው ደስ ሲል ጌታ ይባርክ። ከዛ ልጆች ግርግር ስለነበረ በቃ እነሱ ይውጡና ተመለሰ መተን እንጸልያለን አይነት ነገር አለኝ። እሺ አልኩኝ ወጣው። ከዛ ትንሽ ቆይቼ ተመለስኩ። ከዛ ተንበረከኩ ነው የምለውን ትላልህ አለኝ። እጄን ዘርግቼ ጌታን ተቀበልኩኝ እዛው በዛችሁ ቤት። የሚገርም ነው። በዛ ነው ሰዓት በቃ እና በእንደዚህ አይነት ሁኔታ ነው ጌታን ያገኘው። አሜን። የሚገርም ነው። ለውጥ እየቀጠለ ኢየሱስ ጌታ ነው። እህቶች አሉ ወንድም? አዎ እህቶች ብዙ እህቶች እና ብዙ ወንድም አሉኝ። ምን ያላቸው? ሀረር ሁለት እህቶች አሉኝ። እዚህ ደግሞ አዲስ አበባ የሚኖሩ ብዙ እህቶች አሉኝ፣ ወንድሞችም አሉ። የሚገርም ነው። እግዚአብሔር ይመስገን። አንተ ብቻ ነህ አገልጋይ የሆንከው ከቤት ውስጥ? በተለያየ መልኩ ያገለግላል። ወንጌል ነገርካቸው ለፋሚሊዎች? ከዛ በኋላ ለቤተሰቦች? ለሰፈሩ ሰው ሁሉ ነው እንጂ። ምክንያቱም በቃ ስጨቃጨቅ ነበር የምውለው። ገባኝ፣ ስለገባኝ እውነት ማለት ነው። በቃ መጽሐፍ ቅዱስ ይዤ በቃ እንደዚህ ነው ስከራከር ነው ሙሉ ደም ስሬ እስኪገታ። እውነት ሲገባህ ደግሞ እንደዛ ነው የምትሆነው። እውነት ሲገባ እና ምክንያቱም የቀላል ነገር አይደለም፣ ቀላል ነገር አይደለም። በውስጥሽ የሚሆነው ነገር እውነት ነው። ግን ቆይቶ ነው ብዙ ፍሬ ያፈራው። የዛን ጊዜ ነገር ያው ብዙዎቹ በጌታውን እና እናቴም በኋላ ጌታን አግኝታ አያቴ ሳትቀር ጌታን አግኝታ ነው። እውነት ነው። እድለኛ ነው በጣም እግዚአብሔር ይመስገን። በቃ ሁሉም እዛ አካባቢ ያለ ሰው እንጃ ጌታን ያላገኘ ምናልባት በጣት የሚቆጠሩ ናቸው። በሙሉ እግዚአብሔር ለውጦታል ማለት እችላለሁ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። በዚህ መንገድ የሌሉ እንጂ ብዙዎቹ አሁን እንኳን በቅርብ ሲሄድ ብዙዎቹ በጌታ ሆነው አየኋቸው። በጣም ደስ አለኝ። ጌታ ይባረክ። በጣም ደስ ይላል። ከመስፍን ጉቱ ጋር ከካሌብ ጋር አብራችሁ ታገለግሉ እንደነበር ሰማው። ካልተሳሳትኩኝ ከመስፍን ጋር ከሚሴ ምናምን የተዋወቁት የሚባል ነገር አለ። እሱ እውነት ወርልድ ቪዥኖች አንዳንድ ጊዜ ጋብዙንና የራሳቸው ትራንስፖርቴሽን ስላለ ይዘውን ይሄዳሉ። እና ሶ በአንድ አጋጣሚ እኔና መስፍን አብረን አንተዋወቅም ነበር። መስፍን በቃ ዝም ብሎ ነበር የሄደው ከሚሴ እስከንደርስ ድረስ። በኋላ ብቻ ሰምሃው ብሬክ የሚያደርግ ነገር አመጣን፣ ተግባባን እና አብረን አረፍን። እንዳውም ትዝ ይለኛ አንድ መዝሙር እዛ ቁጥሩን የእንትንን ቁጥር የጻፍኩት እዛ ነው። ፍቅሩ ማይለው ወረት አንዱን ፓርት ማለት ነው። አዝማችሁን ሌላ ከተማ ለአገልግሎት ሲሄድ ነው የጻፍኩት። አምላኬ ወይ በአንተ ብርታት በአንተ ቆይ በጊታሩ ይምጣ ቆይ አንዴ ትዘምረልን እና ከዛ ደግሞ ለጥያቄው እንሄዳለን። ግድ ነው። እሺ ዳኒ የምለው መላውን እናቴ
ኢየሱስ ያንተ ነው ጌታዬ ያንተ ነው ከኔ ሆነ ከኔ ሆነ ከኔ ሆነ ምን አለ ጌታ ከኔ ሆነ ምን አለ ሁሉ ባንተ ነው ሁሉ ባንተ ነው ሁሉ ባንተ ነው ጌታ ኢየሱሴ ሁሉ ባንተ ነው የሆነ ሰልችቶኛ ያውቅም ሰልችቶኛ ያውቅም በምረቱ ብዛት የደጋገፈኝ የደጋገፈኝ እዚህ ደርሻለሁ እስቲያመስግኖልኝ እስቲያመስግኖልኝ ላኪ ሆይ ባንተ ብርታት ባንተ ዘኔን እረሳው ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ ላኪ ሆይ ባንተ ብርታት ባንተ ዘኔን እረሳው ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ ይገርም ነው ይሄን ዝማሬ ከመስፍንጋው ነው ማለት ነው ተቀበልከው እና መስፍኔን አሰማው ያንሳል ያ ቃል ያስታውሳል መስፍኔ ያንን በያስባለው አይታም ትንሽ ራቅ ያለ ጊዜ ነው ኦልሞስት 18 አመት ይሆናል አው ረጅም ጊዜ ነው አው ግን ያስታውሳል በያስባለው ምክንያቱም አሚረሳለ እኔና መስፍኔ እዛ ተገናኘን ከዛ በኋላ በቃ ብዙ ጓደኛሞች ነበር እንዳልሽው ካልሻም ጋር በጣም በቃ ሁሌ እንገናኝ ነበር አው አብራሽ ታገለግሉ ነበር አብረን አገለግል ነበር ከዛም ካገልግሎትም ውጪ በቃ እንደ ጓደኛ አብረን አሳልፍ ነበር ብዙ በጣም ደስ ይላል እና ጥሩ ጊዜ አሳልፈናል አሜን መስፍኔ እንደውም ሚዜ ነበር እኮ ሳገባ አራተ የሚገርም ነው እሱን አልነገሩኝም አልነገሩኝ እሱን አላቅም ነበር እንትን ጌታን ስትቀበል አንተ እንግዲህ ወዲያው ወደ ዝማሬ ውስጥ ገባ ወደ ኳየር ወደ ምናምን ወይስ ጸጋው እንዳለ ታቅ ነበር እንዴት ነበር ታገቱ ጊታርስት ጊታር ትምህርት ቤት ገብተን የተማርከው አይ አይደለም ምንድነው የሆነው እኔ ጊታን እንዳገኘው እንዳልኩሽ ያው ለውጥ በህይወቴ መጣ ሞር ብዙን በመጀመሪያ አገልግሎት ራሱ ስጀምር የጸሎት ጓድ የሚባል አለ አይደል? አዎ ህብረት ውስጥ እዛ የጸሎት ህብረት ጓድ ነበር ይባላል። ያው ከየት እንደወረስ ነው ታውቂያለሽ? ጓድ ነው የሚባለው። ጓድ ነው። እሺ እና የጸሎት ህብረት እዛ ውስጥ ነው አገልግሎት የጀመርኩት ለተወሰነ ጊዜ እና እዛ ወይ ተንበርክኬ ተጸልዬ ወይ ደሞ ፕሮግራም ሰመራ የሚሰሙኝ ሰዎች በተለይ አንዲት እህት ነበረች አሁን ወደ ጌታ ሄዳለች ሰብለ መተባል እሷ በኳየር ውስጥ አገለግል ነበር ኳየር ጠይቅ ተለኝ ነበር እና ለብዙ ጊዜ በቃ እየደጋገመች ኳየር ትዘምር ነበር አንተ ያጸለይክ ምናምን አዎ በቃ እዛ ውስጥ ሲዘምር ነው የሚሰሙኝና ኳየር መግባት አለብህ ብላ ሌሎችም እንደዚሁ የሚያስተምሩኝ የነበሩ ሰዎች ያንን ይነግሩኝ ነበር ሶ እሷ በተለይ በቃ ተደጋጋሚ ከቸርች ስንወጣ ባገኘችኝ ቁጥር ጠየቅ ዛሬ ትለኛለች አልጠየቅኩም ላለውና አንድ ቀን ዛሬ ጠየቅ ስትለኝ ዛሬ አሁን ልጠይቅ እንደውም ብዬ የኳየር የቤተ ክርስቲያን ሽማግሌም ነበረ የኳየር መሪም ነበረ ጋሽ ሰለሞን ከበደ የሚባል ሰሞኑን አግኝቻለሁ እንደውም እሱን ኳየር መግባት ፈልጋለሁ ብዬ ጠየቅኩት ከዛ ቀጠረኝ ከዛ እሱና ሌላ አንድ ወንድም ጊታር የሚጫወት ሆኖ ድምጼን ፈተኑ
ከዛ በቃ እንጠራሃለን አሉ። ሄድኩኝ ማለት ነው እና ረሱኝ። ከዛ በኋላ ረሱኝ። ረስተው ነው ወይስ አይሆንም ብሎ እንደውም ድምጽ አይሆንም እንግዲህ አሁን ስሰማ ሰምሃው። አንደኛ በጌታ ልጅ ነኝ፣ አዲስ ነኝ። ምናልባት አንድ አመት ከምናም ቢሆን ነው ጌታን ካገኘው። ሁለተኛ በስጋም ልጅ ነኝ እና እኔ በእርግጥ ኳየር ልግባ ብዬ ነው የጠየኩት። ኤ ኳየር ቢ ኳየር ብዬ አልጠየኩም፣ ግን ሁለቱ ድምፄን የፈተኑኝ ሰዎች አይ ቲንክ እነሱ ሞር ኤ ኳየር ውስጥ በጌታ ቆይታም ደግሞ በእድሜም ትንሽ ከኔ ከሚበልጡ ጋር እዛ እንድገባ ነበር ሀሳባቸው። እንግዲህ ይህን ሁሉ የተረዳሁት አሁን ነው እና ሰምሃው አብዛኞቹ ጥሩ ምክንያት አላቸው። አንደኛ በጌታ ልጅ ነኝ፣ እንደገና ደግሞ አዲስ ነኝ። ስለዚህ እንድገባ ፈቃደኞች አልነበሩ ኳየር ማለት ነው። ግን ያው የእግዚአብሔር ፈቃድ ሆኖ አይ ቲንክ ምናልባት ኳየር ከጠየኩኝ ከአምስት ወር ወይ ከስድስት ወር በኋላ ተጠራው ማለት ነው። ዝም ብለው ጠሩ ወይስ እንዲህ ስታገለግል ምናምን አይተው ነው? አይደለም፣ በቃ ያቺ ተፈተን። ከዛ በኋላ መድረኩም የለኝ አላገለግልም። የዛን ጊዜ ሌላ ነገር ነው የማገለግለው። እንመሰክራለን፣ ሰዎችን እንጸልያለን። በቃ እንደሱ አይነት ነገር ነበረ። ኃይለኛ ሪቫይቫል ነበረ የዛን ጊዜ እና ግን ባገኘሁት ቁጥር እንዴት ነው ብሎ ነበረ ኳየሩን መሪ እና ደን በቃ አንድ ቀን ጠሩኝ። ከጠራው በቃ ከዛሬ ጀምሮ ኳየር አባልነት ተባልኩ ማለት ነው። ደስ አለኝ እና በቃ የዛን ቀረብ ብዬ ጊታር የሚያየሁት የዛን ጊዜ ነው። እና የዛን ቀን የኳየራችን መሪ በቀደም ለስነግረው ነበር እንደውም መዝሙር ምጽፉ ሰዎች ጻፉና ይዛችሁ ነው እንደው የሚመስል እንኳን ቢሆን ጻፉ ሲል ኦ አልኩኝ። መዝሙር ራሳቸው እዚህ ነው እንደሚጻፈው የሚል ነገር መጣና አላውቅም። በፍጹም ኬት እንደሚመጣም አላውቅም። እኔ መዝሙር ራሱ አላውቅም። እና እንደዛ ሲል የዛኑ ቀን ማታ ገብቼ መጸለይ ጀመርኩ ማለት ነው። እስከ ሚድናይት ድረስ ጸለይኩኝ። መዝሙር ስጠኝ እግዚአብሔር እያልኩኝ ጸለይኩ። ከዛ በኋላ መጽሐፍ ቅዱስ አወጣሁ፣ አነበብኩ። እንዲህ ልጻፍ መዝሙር ግን በቃ መጸለይ ጀመርኩ። ደን በቃ አንድ አዝማች የሚመስል ነገር ጻፍኩ። ከዛ በኋላ ቁጥር የሚመስል ነገር መጣልኝ እና እሱን ይዤ ሄድኩኝ። ደፋር ነኝ በጣም እንኳን ይዘህ ሄድክ። ከዛ አዩት መቼም ያው እነሱ ማቹር ያደረጉ የበሰሉ ሰዎች ስለነበሩ በቃ አስተካከሉት። ይሄ እንደዚህ ነው የሚጻፈው አሉ፣ እንደዚህ ነው የሚደረገው። በቃ ኦልሞስት ሪራይት አደረጉ፣ እንደገና ሌላ አዲስ መዝሙር እንደመጻፈ። ጌታ ይባርካቸው። ግን ተዘመረ ነገር ተዘመረ። አዎ ተዘመረ። ታስታውሳለህ መዝሙር? እኔ አላስታውሰውም። አይገርምሽም? አላስታውሰውም። እሺ እና ተዘመረ እሺ። አሁን ያ ኢንካሬጅ አደረገኝ። ግን ይገርምሻል፣ ትክክለኛው ለውጥ ይሄ በቃ መንፈሳዊ ስጦታው የመዝሙር በቃ ላይክ እንደ ስጦታ ሆኖ የመጣው ግን ትንሽ ከቆየ በኋላ በኳየር ውስጥ እግዚአብሔር በትንቢት ቃል ነው በጉባኤ ውስጥ ነው እግዚአብሔር የተናገረው። አንዲት እናት ነበሩ፣ አሁን ወደ ጌታ ሄደዋል፣ ማማ ደመቆ የሚባሉ። እግዚአብሔር የዜማ መልአክ በሁለት ሰዎች ጎን ሲያቆመው ያለው ብሎ እግዚአብሔርን መልእክት አመጡ በጉባኤ ውስጥ እና አንዱ እኔ እንደነበርኩ ነገሩኝ። የሚገርም በእውነትም። ከዛ በኋላ የማመጣቸው መዝሙሮች ተቀየሩ። እንዴት አወቅክ ብትይ መዝሙሮች በቃ እንደ ውሃ መፍሰስ ጀመሩ። እሱ ብቻ አይደለም፣ ኳየር ለማስጠናት ሲሄድ በቃ ስናጠና አትሞስፌሩ ይቀየራል። ወይ እንጸልያለን ወይ እንደዛ ብቻ የሚታይ ነገር እግዚአብሔር ማውጣት ጀመረ ማለት ነው። ጊታርም በአጭር ጊዜ ውስጥ እንትን አልኩ፣ ለመድኩ። እንደውም በአጭር ጊዜ ውስጥ ኳየሩን እዛው ቸርች ውስጥ ነው እዛው የተማርኩት። በጊታር ኳየሩን ማጀብ ጀመርኩ። ከዛ እንደዛ እያልኩ ነው እንግዲህ ወደ ዝማሪ አገልግሎት የገባሁት። የሚገርም ነው። እና ዘማሪ ዳንኤል ሲሉኝ ሁሉ አፍር ነበር። ኧረ እኔ አይደለሁም እኔ አይደለሁም እያልክ ገባ። ገና በደንብ ስንትል እስከምትል ራስ መቀበል ዘማሪ ዳንኤል ምናምን ሲባል በቃ
አልተቀበልኩትም ነበር ግን በቃ የገፋ ሲመጣ በኋላ እንግዲህ ካሴት ካወጣሽ በኋላ አዎ የመጀመሪያው ካሴትን ስታወጣ የነበሩ አንዳንድ ችግሮች ነበሩ አይደል በመዝሙር ቤት አካባቢ በእናንተ ጊዜ ሁለተኛው ላይ ነው ሁለተኛው ነው መዝሙር ሲወጣ ሁሉ ጊዜ ችግር አለ ባይዘው ያው እግዚአብሔር ነገር ስለሆነ ይሄ ዓለም ዝም ብሎ እነት ነው እዚህ ዓለም ገዢ ዝም ብሎ እንትና ይለማ ብዙ ጊዜ እንትና አለ ነው መዝሙር ቁጥር 1 ላይ ምን ምልሽ አላቀም ሰማው መዝሙርም እንዳውም ይገርምሻኒ ሁሉ ጊዜ አሁን ዞር ብዬ ወደ ኋላ ስመለከት ያንዳንዱን ስቴፕ እግዚአብሔር የሰራው ነው እግበኒ ህይወት እግዚአብሔር የሰራው ነው እንጂ እኔ የሰራሁት አይደለም ያንዳንዱ የምሬን የእውነቴን ነው ማለት እግዚአብሔር ነው ሁሉን ያደረገው ቀደም መስክሬልሻለሁ ኳየር እንደገባ ኦልሞስት አንገቴን ተይዤ ነው ኳየር ጠይቅ ተብዬ የገባሁት ከዛ በኋላ መዝሙር ደግሞ ተነገረኝ ከዛ በኋላ እግዚአብሔር ያን ስጦታ በውስጤ ያስቀመጠ በትንቢት ቃል ከዛ በኋላ መዝሙር እግዚአብሔር ይሰጠኝ ጀመር ምን ዘም ብዙ መዝሙሮች አሉ አሁን ኳየር ውስጥ እኔ ማልዘምራቸው ኳየሩም ይዘምራቸው በጣም በቁጥር ብዙ የሆኑ መዝሙሮች አሉ በጣም ብዙ ነበር መጽፎ ይዛል እግዚአብሔር ይባረክ እና በቃ እንደዛ ይያልኩኝ ስመጣ መዝሙሮች ደግሞ አንዳንድ እኔ ብቻም ዘምራቸው ሶሎም ዘምራቸው መዝሙሮች መጡ ማለት ነው እና ሶሎ እንድዘምር ራሱ ያበረታቱኝ የኳየር መሪዎች ናቸው እና ትዝ ይለኛል ለመጀመሪያ ጊዜ ፎቶግራፍ ሁሉ አለኝና ለሁለት ጊታር ከዚህና ከዚህ ታጅቤ መሃል ላይ ቆሜ እዛን ጊዜ እንደ ማይክሮፎን ምናምን የለም የትምህርት ቤት አዳራሽ ነው የትምህርት ቤቱን አዳራሽ ነው እንደ ሪቨርቭ እንደ ኤኮ እየተጠቀምሽ ጮክ ብሎ መዘመር ነው እና አስተውሳለሁ ለመጀመሪያ ጊዜ በቃ አደፋፍሮኝ ቆምኩ ከዛ በኋላ አልፎ አልፎ ኳየሩ ሲበ እንደዚህ አገልግሎት ሲደራረብበት አልፎ አልፎ ሶሎ እንደዘምር አገልግሎት ይሰጠኝ ነበር እንደዛ ሆነ በኋላ እንግዲህ መዝሙሮች እየበዙ ሲመጡ መዝሙራቸውን መዝሙሮች ሰዎች ሲሰሙ ኢንካሬጅ ያረጉኝ ጀመረ ያበረታቱኝ ጀመረ ካሴት እንዳወጣ ግን እኔ ሚንሷል ነበርኝ ሜዛን ጊዜ ካሴት ለማውጣት አዎ እንዲሁ በቃ ማሰብ ጀመርኩ ሰዎች እኮ ብታወጣው ምናምን በርግጠኔ ምልሽ ራሴንም ይበቃው አድርጌ አልቆጥር ሜዛን ጊዜ እንደዛ አይነት ደረጃ ላይ ለመድረስ ማለት ነው ከዛ እግዚአብሔር ባንዲት እህት ተጠቀመ እና መጨረሻ ላይ በቃ ጠራችኝ አብረን ያደግን ልጅናት በቃ እኔ እግዚአብሔር አሳስቦኛልና ገንዘብ ሰጣለሁ ሄደ ካሴት ታውጣለችኝ እና መጀመሪያ አልፈቶ ነበር እግዚአብሔር ነገር እቺም ይሰራ ሁሉ ነገር ለክሱ ነው ኮመልሽ በቃ እግዚአብሔር ነው ሁሉ ነገር ያደረገው እስከመጨረሻው መሰከረልሻለሁ እስከመጨረሻው አሁን እስካለሁበት ጊዜ ድረስ ሁሉ በህይወቴ ስራ የሚሰራው እግዚአብሔር ነው አሜን ይሄን ነው አሁን ቆሜ ምረዳውና ማየው እና እንደዛ አለችኝ ለመጀመሪያ የመጀመሪያ ምላሼ ምንድን ነበር አይ እኔ ባይሳካልኝና ገንዘብሽ ቢጠፋስ ወይኔ አልካት አዎ እንደዛ ነው ያልኳት እና እኔ አልፈልግም ነው ያልኳት በመጀመሪያ ደረጃ እና ይጥፋለችኝ በቃ ቢጠፋ ይጥፋ አዎ ይጥፋለችኝ እና እንደዛ ስትለኝ በቃ እርግጠኛው እንትን ሰጠኝ ድፍረት ሰጠኝ በቃ አሁን ባለዳ አይደለሁ ማለት ቢጠፋም ባይሳካ ባለዳ አይደለሁ የሚል ስሜት ተሰማኝ ከዛ እሱን ይዤ አዲስ አበባ መጣሁ ትዝለኛ 1500 የኢትዮጵያ ብር ነበር የሰጠችኝ የዛን ጊዜ ጌታው ቃል ጋር 1200 የኢትዮጵያ ብር ከፍለሽ ካሴት ታሰሪያለሽ እና ጌትሽ ጋር መጣሁ በቃ ጌትሽ ረዳኝ በጭር ጊዜ ውስጥ በቃ መዝሙሮቹን ሰራ ሲሰማቸው ያው እሱ ሙዚቀኛ ስለሆነ somehow notice አደረገ ትንሽ ለየት ያለ ነገር እንደሆነ ሰዎች ሊወዱት እንደሚችሉ እንተናል እና ብዙ እንዳውም መዝሙር ቤቶች እንዲገዙ እሱ ልክ እንደኔ ሆኖ እንትን ይላቸው ነበር ይሄ መዝሙር በኋላ ይወደዳል ምናምን ያለ ኢንካሬጅ ያረጋቸው ነበር በኋላ አንድ ሰው ያንን ደፍሮ ለመውሰድ ወሰነ ከዛ ተስማማን መዝሙሩ ወጣ ማለት ነው ከዛ ቲንክ ምናልባት ከአንድ ከአምስት ወር ከስድስት ወር በኋላ ኤክስፕሎድ አደረገ በቃ በደንብ ሰው ሲሰማው
እየተወደደ መጣ። በእንደዛ አይነት ነው በጣም የተወደደው እየቱ ነበር። ከዛው ውስጥ ይዛኔ ዘመረ የነበረው የኔ ወዳ ኢየሱስ ነው የሚዘምር ነበር። አንበሳ ይሁዳ አንበሳ ይዘምር ነበር። ሁሉንም አሸነፈው በክብር ከፍ ብሎ እሱ ኢየሱስ ነው ያከብር እሱ ይዘምር ነበር። ኦ ተመስገን ኦ እና እነሱ ይዘምሩ ነበር ትዝ የሚለኝ። ዋው ደስ ይላል በጣም የሚገርም ነው። ወደ ትዳር ልምጣና ከዛ ደግሞ መለሳል። እሺ አዎ ቆየው እንደውም ለይ ታረኩት መሰለኝ ይቅርታ። ትዳር እንዴት ነው? ባለቤት ትርፍ ደህና ናት ወይ? እሺ ኦሬዲ አውቀሽዋስ ማለት አዎ ባለቤት ሽርሽር በጣም ደህና ነች። ደህና ነች። ስንት ልጆች ወልዳችኋል? ሁለት ልጆች ወልደናል። ስንት አመት ናት? ትልቁ ክርስቲያን አሁን 13 አመት አለፈው ኤፕሪል 7 ዋው 13 አመት አለፈው። ግሬስ ደግሞ አሁን ኦገስት ላይ 11 አመት ይሆናታ። አትለቀኝ 11 አመት ይሆናታ። ዋው ደስ ይላል። አድጓል። ወንድና ሴት ናቸው? ወንድና ሴት ናቸው። እንዴት ነው እነሱ ያመልካሉ ምናምን? አዎ ማው ክርስቲያን እንደውም አሁን ጁኒየር ሃይ ወርሺፕ ሊደር ሆኖ ያገለግላል ቤተክርስቲያን። አዎ ትምህርት ቤት ውስጥም ደግሞ በኳየር ቴነር ኳየር ውስጥ ሆኖ እዛ ይዘምራል። ጥሩ ቮካሊ በጣም ጥሩ ነው እሱ። ግሬስም በጣም ሙዚካል ናት። ድምጽ ይገባታል። ኪቦርድ ላይም ትለያለች ድምጽ እና ጥሩ ጥሩ ተስፋ አላቸው ሁለቱም ለሙዚካው። ወደ አንተ እየተጠጉ ነው ያሉት ማለት ነው። እንግዲህ እናያለን። እግዚአብሔር ይባረክ። አሁን ያለው እንግዲህ አሜሪካን ሀገር ነው። አትመጣም ዳኒ? ወደዚህ ሰዎችን ዘምንድንም ተሰው ማሚ አያውን ዛጋ ብዙሃል። ትላንታውን አገልግሎት ነበር ይጎ ዘጻት ማገልግሎት ነበር። እኔም ደሞ እዚ ጠርቻለሁ ሌላም ቦታና ምንድነው መታሰበው ውስጥ እንግዲህ ያው እግዚአብሔር ቀደም እንዳልኩሽ ነው። በህይወቴ እግዚአብሔር ነው ልጊዜ ሲሰራ እኔ ተለማመድኩት። እንደዛ ነው ያንዳንዱ ስቴፕ እግዚአብሔር እሱ ራሱ ያደረገው ነው በህይወቴ። ስለዚህ ከዚህ በኋላም ላለው ኢትዮጵያም ቢሆን እግዚአብሔር በዚህ ከሆነ እሱ ፍቃዱን በኔ ህይወት ሊፈጽም ያቀደው ኤኒታይም የሰር ለማለት እግዚአብሔርን ማለት ነው። እንደዛ ነው። ግን ለጊዜው ምንም አይነት እቅድ የለንም ወደዚህ ለመመለስ። ግን እሱ ሁሉም በእግዚአብሔር እጅ ነው ያለው። እውነት ነው። እዚህ ያለ የነበረ አገልግሎት ነበር። ከዛ አሜሪካን ሀገር ሆነ ደግሞ የምታገለግለው አገልግሎት አለ። እዛ በመሄድ ይቀርቶብኛል፣ እዚህ በመሆኔ ደግሞ እናጥቻለሁ የምትለው ነገር አለ? ለምሳሌ ጥሩ ነው እየሄደ ያለው ጥሩ ነው፣ የሚጎደለብኝ ነገር የለም። ግን ደግሞ ውስጥ ያለው ነገር እንዲወጣ እንደዚህ ይዞኛል፣ እኔ ማስበውና እየሆነ ያለው አይገናኝም የምትለው ነገር አለ? እንደዛ አስበህ ታውቃለህ? አይ ምንም እንደዛ አስቤ አላውቅም። እኔ በእግዚአብሔር ፍቃድ እንደሄድኩ ነው የማውቀው። ምክንያቱም ከፍሬውም ሳየው ካለፍኩበትም እዛ ባለኝ ቆይታ ከሆነውም ነገር ሳየው ያንዳንዱ ጊዜ እዛ ያሳለፍኩት የእግዚአብሔር ሐሳብ ያለበት ነው ብዬ ነው የማስበው። ትምህርት ቤት መሄዴ እዛ ደግሞ ከትልቅ ክራውድ ውስጥ ወጥተሽ ደግሞ በቁጥር አነስ ካሉ ቅዱሳን ጋር አብረሽ ጌታን ስታመልክ የምትማሪው ነገር አለ። ያ ሁሉ ይገርምሻል። ለኔ በጣም ትልቅ እድል ነበረ፣ ትልቅ እድል ነበረ። አሁን ሳየው ማለት ነው ብዙ ወደ ጌታ መጠጋባቸውን ነገሮች ልምምዶች ያገኘሁበት ነው። ስለዚህ ምናልባት ሚስ ማረገው ሁልጊዜ ያው የቅዱሳንን ፍቅር ነው፣ እዚህ ያለውን የቅዱሳንን ፍቅር ነው። አሁንም ስመለስ ወደ አገር ቤት በቃ አብሬ ሳመልክ ደስ ይለኛል። ቅዱሳን ፍቅር ልዩ ነው። እዚህ ያለው እዛም ያለው የራሱ መልክ አለው፣ ግን በጣም ልዩ ነው እና እንደሄድኩኝ በተለይ በጣም ሚስ ማደርገው ያው የቅዱሳንን ከቅዱሳን ጋር አብሬ ማሳልፈው አገልግሎት ነው። በተረፈ ግን እዛ ውጭ ሀገር በመሄዴ እግዚአብሔርን ፍቃድ ስለነበር ስለሆነም በጣም ብዙ ነገር ተምሬያለሁ በህይወቴ። እንዳውም እዚህ ከነበረኝ ህይወት ይልቅ ሞር እንዳውም ውጭ ሀገር
በጣም እግዚአብሔር እኔን ወደ ራሱ አስጠግቷል ብዬ አስባለሁ። አዎ ምከርም ነው። አዎ ያ ነው ያ ሰው እንዴት እንደሚሰራ አታውቅ። አዎ የራሱ መንገድ እንደሚጠጋ አታውቅ። ጌታ የራሱ መንገድ አለው። እሱ ጠቢብ ነው። አሜን አሜን። ዳኒ ሰዎች አምልኮ ሲባል ለምሳሌ አሁን አምልኮ ሲባል የሚመጣልኝ እኔ ዝማሬ ነው አይደል? ብዙ ሰዎች አምልኮ ሲባል በቃ የሚመጣላቸው ዝማሬ ነው። ሐሳቡ ሰፊ ቢሆንም ግን ትንሽ ነገር እንድትለን ስለፈለኩኝ ነው። አምልኮን አንተ እንዴት ነው የምትገልጠው? አምልኮ እንግዲህ ሰፊ ነው። ያው በተለያየ መድረክም የሚያስተምሩ ሰዎች እንደሚናገሩት ለኔ አምልኮ ዝማሬ ብቻ አይደለም። አምልኮ ሰፊ ነው። ህይወታችንን፣ ኑሯችንን፣ አጠቃላይ ነገራችንን ከእግዚአብሔር ጋር ያለንን ግንኙነት ሁሉ የተቀለለ ነው። ግን ለይተን ግን በቤተ ክርስቲያን ቅዱሳን ሲሰበሰቡ በአንድነት ሆነው የሚሰጡት ለእግዚአብሔር የሚያቀርቡትን አምልኮ ካነሳን ግን አሁንም ዝማሬ ላይ ፎከስ ያደረገ ብቻ አይደለም። ዝማሬ አንዱ ፓርት ነው። ኢቨን በምንሰበሰብበት ጊዜ ማለት ነው እና በተለያየ ዲኖሚኔሽን የተለያየ ራሱን የቻለ የአምልኮ ስርዓት አለ። ለምሳሌ በሉትራን ቤተክርስቲያን መካኒሱስ ብንሄድ ደውል ሊደወል ይችላል መጀመሪያ ላይ። ከዛ ጀምሮ አምልኮ ነው። ኑ ወደ እግዚአብሔር ደውሉ ነው። በቃ ኑ ወደ እግዚአብሔር ወደ አምላክ እንሰብሰብ እሱን እናምልክ። ከዛ ጀምሮ አምልኮ ነው። የወንጌል ቃል ሲነበብ አምልኮ ነው እሱ። እንደገና ቅዱስ ቃሉን ቄሱ ሲያካፍል ወይንም ደግሞ ፓስተሩ ሲያካፍል ያ አምልኮ ነው። ተጀምሮ እስኪያልቅ ድረስ እዛ ቤት ውስጥ የሚደረገው ነገር በሙሉ አምልኮ ነው። የጌታን ራት ስንወስድ አምልኮ ነው። ምክንያቱም ጌታ ስንሰበሰብ አንድ ላይ ስንሆን የጌታ እራት እንወስዳለን፣ አብረን እንቆርሳለን። እንዳውም መጀመሪያው ቤተክርስቲያን በተገናኙ ቁጥር ነበር የጌታን እራት የሚወስዱት። ኮስ የአምልኳቸው አንዱ ፓርት ስለሆነ ማለት ነው። እና ጥምቀትን ይጠቀልላሉ። ይሄ ሁሉ በቃ አምልኮ ነው። በእግዚአብሔር ትእዛዝ የምናደርገው ማለት ነው። ደስ ይላል። ጌታ ይባረክ። እኔ በፊት ያንተ መዝሙር ስንተኛ ቁጥር ላይ ነው ያለው? ሀሳቤ ልቤ ባይሞላ ቁጥር አንድ ላይ ነው አይደለ? ትዝ ይለኛል። እንግዲህ እኔ አሁን ጌታን አላቅም፣ በዛን ሰዓት አለማዊ ነበርኩኝ እና ሄጄ ዘፈን ሰምቼ ጨፍሬ ምናምን መጥቼ ጎረቤቶች ነበሩን፣ ሳባና ሰናይት የሚባሉ እነሱ ቤት ውስጥ ይከፈት ነበር ክርስቲያኖች ነበሩ እና አልቅሼ አውቃለሁ ግቢ ውስጥ ቁጭ ብዬ። ከዛ ገረመኝ፣ ለምንድን ነው ያለቀስኩት ምናምን ብዬ ሄድኩኝ እና አሁን ላይ ሳስበው ሰዎች አሁን በተለይ ዝማሬ ሲሆን ዘፈንስ ምናምን ሲሆን እንግዲህ ጽፈ ነው ግጥሙን እንትን ምናምን ብለህ ነው፣ ዝማሬ ሲሆን ግን የምትቀበለው ነው። አንዳንድ ጊዜ ካለህበት ከምታልፍበት ነገር ተነስተ ያንን ነገር ትቀበላለህ እና ምን አይነት ሁኔታ ውስጥ ነበር ካንተ ያንን መዝሙር ስትዘምር? ወደ ኋላ ልትመልሽ ነው? ልመልስ ነው። ያ መዝሙር ስጽፍ አሞኝ ነበር። አሞኝ ነበር እና ሰምሃው አንድ ጊዜ ወደ ድሬዳዋ ለአገልግሎት ስንሄድ መኪና ተገለበጠና ምንም አልሆንኩም። ሰምሃው ግን እዚህ አካባቢ ብረት ነገር መጥቶኝ ነበር። ምንም አልሆንኩም በጊዜው፣ ግን እየቆየ ያመኝ ነበር። ከሱ ጋር ተያይዞ በቃ እንደ ውጋት አይነት ነገር ሆኖ በጣም ያመኝ ነበር እና ቤት ውስጥ ተኝቼ ሰምሃው ለምንድን ነው ጌታ ወይ ማትፈውሰኝ አይነት ጥያቄ ነበር። ያው ልጅነት ነው። ጌታ አንደርስታንድ ያደርጋል። ባለን በየደረስንበት ደረጃ ባለን መረዳት ነው ጌታ የሚቀበለን እና ሰምሃው እግዚአብሔር ላይ የማክረፍ አንዳንዴ እንደዛ እናደርጋለን፣ እናኮርፋለን። እውነት እኮ ነው፣ እንደዛ እናደርጋለን። እርግጥ ጌታ እንዴት እንደሚያየው አላውቅም። ያው አሁን አባት ሲያኮርፍ ምን ይላል አይደል? አውጥቶ አይጥለውም መቼ ሲያቀበለው። ጌታ ኢየሱስ ክርስቶስ እንደ ሰው ሆኖ መጥቶ
እንደ ሁሉ ከኃጢአት በቀር በሁሉ ተፈትኖ ስላለፈ በደንብ የሰው ነገር ይረዳል ይገባል። ምክንያቱም ሰው ሆኖ ስለመጣ እና በዛን ጊዜ አኮረፍኩኝ ማለት ነው በእግዚአብሔር ላይ። አኩርፈ የወሰድካቸው እርምጃዎች ምን ነበሩ? እንትን አለማመስገን፣ ጠዋት ስትነሺ ተመስገን ትይል፣ ጠዋት ስትነሺ ተመስገን ጠዋፍሽ ይመጣ የለ ምናምን ዝም ማለት ጸጥ ማለት ከዛ በቃ እውነት እንደዚህ ጄን እየታጠብኩኝ ምስጋና ወዳፌ ሲመጣ ነው አላመሰግን ካፊ እንዳይወጣ ማለት ነው። ቀኑ ሙሉ እንደዛው አልኩኝ አገርምሽ ቀኑ ሙሉ እንደዛው አልኩኝ ዛሬ። እሺ እና ግን ማታ ላይ ምሽት አካባቢ መዝሙር እየሰማው ነበርና የተስፋዬ ጋቢሶ መዝሙር ድሮ ጉባኤ ላይ ይቀዳ ነበር። ሰዎች ሁሉ ቴፕ ናም ያዙ ይቀዱ ነበር። እውነት ነው? አዎ ቴፕ እንደዚህ የተያዘ ይዘው ይመጣል። አሁን ሞባይል ይዞ ሰው እንደሚቀደው ማለት ነው። አዎ እንደማያበ ቴፕ ይዞ ሰው ነው። ቴፕ እንደዚህ አድርጎ ይቀዳ ነበርና ለዛ የተቀዳ አንድ መዝሙር የተስፋዬ ጋቢሶን ሰማ ነበርና ስለ ጌታ ኢየሱስ ክርስቶስ የመስቀል ፍቅር ነው የሚናገረው። እሱ ጌታ ይሆነው ሶ የዛን ጊዜ አይ ሶ ክራይስት ኢየሱስን አየሁት ስለኔ የተሰቃየውን ስለኔ እኔ አሁን እንደዚህ አልሆነልኝም ብዬ ነው በእግዚአብሔር ላይ ማኮርፈው። ከዛ ንስሐ ገባሁ። ጌታ ስለኔ ከፈለው ዋጋ ምንም አይገናኝም እኔ እዚህ ምድር ላይ ከመሆነው ነገር ጋር የሚል ነገር ሐሳብ በቃ ይሄ ልብ ይወስደባ። ያው የጌታ ቸርነት ነው የእግዚአብሔር ቸርነት ነውና ከዛ በቃ አለቀስኩ። የእግዚአብሔር ቃል ማንበብ ጀመርኩ። ከዛ ኢዮብን እያነበብኩ ይሄን ቃል አገኘሁንም ከርሱ ጋር ተስማማ ሰላም አለኝ። በልብህም ቃሉን አሩ የሚለውን ቃል አገኘሁ አነበብኩት። ከዛ እውነት ነው አሚን የኢዮብ ከኢዮብ አጽናኞች አንዱ ያለው ነው። ቢሆንም ግን እውነትነት አለው እውነት ነው። ኢዮብ ካለበት ሁኔታ ጋር ባይረዱትም አንዳንዶቹ የተናገሩት ቃል እውነትነት አለው ከእግዚአብሔር ጋር መስማማት። አይ ቲንክ ለክርስቲያን ከዛ ዳስ የመጨረሻው ምርጫ እሱ ነው ከእግዚአብሔር ጋር መስማማትና ወሰንኩ። የዛን ቀን ወሰንኩኝ የፈለገ ቢሆን ከዚህ በኋላ እግዚአብሔርን አላማረም። አሜን። ትልቅ ውሳኔ ነው። ትልቅ ውሳኔ ነው ሰንከው። የምሬን ነው ሰንከው። አዎ ልክ ነው። የመጨረሻው ሰው ሊሆን የሚችለው መሞት ነው አይደል? አዎ በቃ የፈለገ ቢሆን ከዛሬ ጀምሮ እግዚአብሔርን አላማ በምንም ነገር አላማረም አልኩኝ። አሜን። ሶ በእንደዛ አይነት ኮንዲሽን ውስጥ ሆኜ ነው ያ መዝሙር የመጣልኝ። የሚገርም እና ቁጥሮቹን ዝም ብለሽ እንትን የምትያቸው ረሃቤ ችግሬ ቢጸና ቆስሌ ባይደርቅ ፈውሴ ቢዘገይ የፈቀድከው ይሁን ማለትን አስተምረኝ ጌታዬ ትግስትን። አሜን። ለዚህ ኮነ ሰውም ልብ የሚነካው። አንዳንድ ጊዜ ግን ሰው ከሚያልፍበት ነገር ተነስቶ የሚዘምረው መዝሙር ሌሎች ላይ ሄዶ ተጽዕኖ ሲያመጣ ታያለህ። ሌሎች ይጽናኑበታል። ያለፍክበት ውስጥ ያለውን ነገር ስለሆነ ኢቭን የምትጽፋቸው ግጥሞች ራሱ አቅም ይኖራቸዋል። ያለህን ነው የምትገልጠው እና በደንብ የእውነት ሲሆን በቃ እንደዛ ነው የሚሆነው። ደግሞ ይገርምሻል መዝሙር በጊዜው ሲመጣልሽና ስጽፊው እኔ ነገ ዘምረዋለሁ የሚል ነገር አይደለም የሚታየኝ በወቅቱ ያለውበት ነገር በክሱን እኮ ነው ማለት ወይንም ጉባኤ ላይ ወይንም ካሴት የዛኔ እንደውም ካሴት የሚባል ነገርም አላስብም። አዎ ግን በቃ በወቅቱ ያለውበትን ነገር የሚገልጥልኝ ነገር ነው። በቃ ከዛ ተነስቼ ነው በኋላ ነው ወይ ኳየር ወስጄው ያን መዝሙር ወይ ደግሞ ጉባኤ ላይ ስዘምረው ያለውን እንትን ተጽዕኖ ሳይ ኦኬ ወደ ማለት መጣው እንጂ በወቅቱ በቃ አንቺና እግዚአብሔር ናችሁ ያላችሁት እና እንደዛ ነው መዝሙር። Sabes
ያሰብኩት ነገር ባይሳካ ላመስገን ለተማማረሬ ያልከው ይሁን ጌታ ያመልካም ነው ለኔ ካንተ ጋር መስማማት ይሻላል አማረ ማክረፍ ምን ያዋጣ ቃል ይሁን ማለት መልካም ለጊዜው ነገር ውብ ይሆና ተርፎ መላላት መክፈለው ላንተ ሀሳብ ጌታ መገዛት ጥሩ ነው ካንተ ጋር መስማማት ይሻላል አማረ ማክረፍ ምን ያዋጣ ቃል ይሁን ማለት መልካም ነገር ውብ ይሆና አንተ ያልከው ይሻለኛል የራሴማ መቼ ያዋጣኛል ትርፎ ሰለው ካንተ ሀሳብ ጌታ መገዛት ጥሩ ነው ካንተ ጋር መስማማት ይሻላል አማረር ማክረፍ ምን ያዋጣ ቃል ይሁን ማለት መልካም ጊዜው ነገር ውብ ይሆና እሺ ዳን እንግዲህ እንቀጥላለን ማለት ነው ደከመ ወይስ አይ አንፋ ጥሩ ነኝ ያለው ዋት የተለያዩ አገልግሎቶች በተለያየ ጊዜ እዚህ ይመጣሉና ከመጠይቃቸው ጥያቄዎች መካከል አንድ የሆነውን ጥያቄ ደግሞ ለአንተ ማዘጋጅቼላለሁ ማለት ነው እነሱ በተለያየ መንገድ ያው የሚሉትን ይሉኝ ነበርና አንተ ጌታ እንዴት ትገልጣለህ ዳን ጌታን ለመግለጥ ምልሽ በራሳችን ከባድ ነው ግን ወደ ቃሉ ከሄድን የህይወት ውሃ ነው ኢየሱስ የህይወት እንጀራ ነው አሜን በቃ ህይወት ነው ቀደም እንዳልኩሽ አሁን ይዳንኩበት ቃል አለ እኔ እውነት ነኝ ህይወትም ነኝ መንገድም ነኝ አለ ኢየሱስ እውነት ነው ኢየሱስ ህይወት ነው አሜን መንገድ ነው አሜን እና በቃ ህይወት ነው አሜን የመጨረሻው አዎ በቃ ህይወት ነው በቃ ከዛ በላይ ምንም የለም ጌታ ይባረክ አሜን ዳኒ ሌላ በሌላ አገልግሎት እንደ በዝማሬ ብቻ ነው የምታገለግለው ቤተክርስቲያን ውስጥ ወይስ ሌላ ቤተክርስቲያን ውስጥ አሁን ባለውበት ቤተክርስቲያን የማገለግለው በወርሺፕ የአምልኮና የሚዲያ አገልግሎት ዲፓርትመንት አለን ያን ሊድ በማድረግ ነው ማገለግለው አዎ በዛው ስኳየሮች አሉ ያው ሚዲያ አውዲዮ ቪዥዋል አገልግሎት አለ ፕሮጀክተር ትራንስሌሽን እንደዚህ ያሉ አገልግሎቶች አሉ እነሱን ሊድ በማድረግ አገለግላለሁ እንግዲህ እዛ ላይ ማስተማር አለ ትሬኒንግ መስጠት አለ እንደዛ አገለግላለሁ አልፎ አልፎ ደግሞ ቤተክርስቲያን ውስጥ የእግዚአብሔርን ቃል አካፍላለሁ እግዚአብሔር ይመስገን አሜን በጣም ደስ ይላል ሌላው እንግዲህ በቤተክርስቲያን ውስጥ በተለያየ መንገድ ውስጥ ስታልፍ የሚገጥሙ ነገሮች አሉ የሚያስቅ ሊሆን ይችላል የሚያሳዝን ሊሆን ይችላል እስቲ እዚህም ሊሆን ይችላል ውጪም ሊሆን ይችላል ይሄንን ገጠመኝን አረሳውም የምትለው ገጠመኝ ካለ አንድ ጊዜ አገልግሎት እኔ አገልግሎት ካያስኩኝ በቃ ሄዳለሁ አልቀረም የፈለገ ቢሆን ማለት ነው እሺ እና
እኔ ሳረሳው እነሱ ረሱት ያሲያዙኝ ማለት አገር እሺ እና ይርኳ አንድ ቤት እዚሁ አዲስ አበባ ውስጥ ነው እና አንድ ቤተ ክርስቲያን ስሙ መጥራት አልፈልግም እሺ ሄድኩ እና በወቅቱ አገልግሎት ተጋብዣለሁ እና በዚህ ቀን አግዤ ለዚህ ነው የመጣሁት አልኳቸው ማለት ነው እሺ አይ ዛሬ ሌላ ቀን ሌላ ሰው ነው የተጋበዘው ምናምን አሉኝ እና እሺ እንዳ ምንም አንተን አላልኩም ሪአክት አላረኩም አዎ ተመለስኩ ማለት ነው እና በኋላ የጋበዙኝ ሰዎች በጣም እንትን አሉ ይቅርታ ጠየቁኝ ምናምን አረ ምንም ችግር የለም ይፈጠራል ለዚህ ነገር ምናምን ያንተ ነው ያሲያዞረስተው ሌላ ሰው ማለት አዎ በቃ እኔ እና ያንን አስተውሳለሁ ዚያን በተመለከተ ሌሎቹ ግን ብዙ ፈን አላቸው ግን ብዙ ምን ሜቢ አፕሮፕሪየት ያን ይችላል ለሚዲያው እሺ ዳኒ ይችግር የለም አሁን ያው በአሜሪካን ሀገር ነው ያለው ኦኬ ምን ያደረክ ነው ካገልግሎት ውጪ አብዛኛውን ጊዜ ነው አገልግሎት ነው የሚይዘው ቤተክርስቲያን ውስጥ ነው ማገለግለው ፉል ታይም ስታፎኝ ያገለግላሉ ሙሉ ጊዜ አገልግሎት ያገለግላሉ እማራለሁ ትምህርት ቤት ግራጁዌት ስኩል እየሄድኩ ነው እሺ እንግዲህ በጣም ቢዚ ነኝ ትምህርት ቤትም ቸርች ባለው አገልግሎት አዎ ምንድነው እየተማርክ ያለው አሁን ማስተር ኦፍ አርትስ ኢን ወርሺፕ ሊደርሺፕ የሚል ፕሮግራም ነው ሞር የወርሺፕ ነገር አለው ሊደርሺፕ ነው ኮንሰንትሬሽን ኮሙኒኬሽን እና ሚዲያው አካባቢ ነው እዛ ላይ ኮንሰንትሬት አድርጌ እየሰራ ያለሁት ማለት ነው አዎ እግዚአብሔር ይመስገን ሰው ተሳካለት የምትለው ምን ሲሆን ነው ለምሳሌ አንዳንድ ሰው በጣም ጥሩ ዘማሪ ከሆነ ተሳክቶለታል ይላል ጥሩ ሰባኪ ከሆነ ተሳክቶለታል ይላል ገጠር ውስጥ ገብቶ ደግሞ ብዙ ነፍሳቶችን ማዳን የሚችል ሰው ሲያይ ተሳክቶለታል ይላል ሀብታምም ሲያይ ተሳክቶለታል ሚል ይባላል አይደለ ስኬት ላንተ ምንድነው ታማኝ ሆኖ አገልግሎትን የጨረሰው ሰው ሁሉ ተሳክቶለታል አገልግሎት የአገልግሎታችን ሜዥር የሚደረገው የሚመዘነው በታማኝነታችን ነው ለጌታ ታማኝ ሆነ ሁለት መክሊት ከሰጠን ለሁለቱ መክሊት ታማኝ ከሆነ በጣም የተሳካልን ሰዎች ነን አሜን ምንም ትልልቅ የጀማ ወንጌል ምናካሄድ ትልልቅ ክሩሴድ ምናካሄድ ሰዎች መሆን የለብንም እና አንድ ሰው እኔ ተሳካለት በአገልግሎት ተሳካለት ብዬ ምለው ታማኝ ሆኖ ጀምሮ ታማኝ ሆኖ ከጌታ ጋር ከጨረሰ በጣም የተሳካለት አገልጋይ ነው እውነት ነው በጣም ደስ ይላል ደስ በሚል መንገድ ነው የገለጽከው ስለዚህ ታማኝ መሆን በቃ ትልቁ ነው ምክንያቱም አንተ ታማኝ ባሪያ ወደ ጌታ ደስታ ግባ ነው ጌታ ያሉ በምሳሌ ያስረዳ አይደለ ስለዚህ መለከያዋ እሷት መስለኛለች ታማኝነት ቆስለቆጠረኝ አገልግሎት ነው ታማኝነት ታማኝነት ቃሉን ስናካፈል እግዚአብሔርን ቃል ስናስተምር ታማኝነት ስንዘምር ታማኝነት ታማኞች መሆን አለብን እግዚአብሔር ለሰጠን ነገር ጥሩ መልእክተኞች እንሆናለን ስለዚህ በአገልግሎት በጣም የተሳካለት ሰው ታማኝ በታማኝነት ጀምሮ በታማኝነት የጨረሰ ሰው እሱ የተሳካለት ሰው አሜን አሜን ለአገልጋዮች ለቤተክርስቲያን ምን ትመኛለህ ማለት እንደዚህ ቢሆን እንዲሆን ነበር በቃ አንዳንድ ሰዎች ሰው የሆነ ምኞት አለው አይደል ሲያይ እንዲኮብና አረግ ወንጌል እንዲሆን ነበር እንዲ ቢፈጠር እንዲሆን ነበር ሚል ምኞት ይኖራል ብዬ አስባለሁ እና ምን ትመኛለህ ቤተክርስቲያን ፍቅር እንዲጨምር አሜን ፍቅር እንዲጨምር ከጌታ ጋር ያለን ፍቅር እንዲጨምር ሁልጊዜ ፍቅር ሲጎል ነው ወደ ተንሻፈፈ መንገድ ምን ሄደው በቃ የተጣመመ መንገድ ይዘን ምን ሄደው ፍቅር ሲጎል ነው የጌታ ፍቅር ሲጎል ነው እስራኤል የጠፋቸው የቀደመውን ፍቅር ስለተወች ነው ከጌታ ጋር የመጀመሪያውን ፍቅር የረሳይ ስለ በኤርሚያስ መጽሐፍ ላይ እንደምናገኘው ማለት ነው ያን ልክ ጌታ የሚገልጠው እንደዛ ነው ራፍ 2 ላይ እና ፍቅር የጨመረ ከሄደ እንዲሄድ እመኛለሁ ለኔም ለራሴም በቃ እሱ ያ ኢንቲሜት የሆነ የቀረበ ግንኙነት ከጌታ ጋር ጌታ ሙልት ሲል እግዚአብሔር ፍቅር በልባችን ሲሞላ አገልግሎታችን በጣም እግዚአብሔርን የሚያከብር ይሆናል ለሰዎች ደግሞ እንደ ቃሉ የሚጠቅም ይሆናል ሙታንን የሚያስነሳ ይሆናል ሰዎች የሚድኑበት ይሆናል ምክንያቱም ያ ሁሉ አገልግሎት የሚወጣው ከንጹህ ፍቅር ስለሆነ ከጌታ ጋር ካለን በቃ
የቀረበ ግንኙነት ስለሚሆን ማለት ነው። ስለዚህ ከጌታም በቃ ያ ፍቅር ከጌታ ጋር የጨመረ እንዲሄድ እንዳንረሳው። አሜን። ለሁሉም አይ ቲንክ ቁልፉ እሱ ጋር ያለ ይመስለኛል እንደው። አሜን። ከሞላ ሌላ ምናስገባው ነገር የለንም ነው። የጌታ ፍቅር ከሞላ ከውጪ የሚስበንም ነገር አይኖርም። ወደ ሳሳተ ዳይሬክሽን አንሄድም። ምክንያቱም ትኩር ብለን የምንመለከተው ነገር ስላለ ኢየሱስ ክርስቶስ። አሜን። አሜን። ደስ ይላል በጣም ዳኒ። ምን እንጠብቅ በቀሩት ጊዜያቶች ከዳኒ? አሁን በቅርብ የሚያስኩ አሁን በቅርብ ጊዜ ያስኩት ፕሮጀክት የለኝም፣ ግን እየጸለኩ ያለሁት ነገር ምንድነው ብዙ ከብዙ ሰዎች መስማው አስተያየት አለ። ምንድነው ያ ምናልባት የድሮቹ መዝሙሮች እንደገና ሪሚክስ በታደርጋቸው ቁጥር 1 ቁጥር 2 ቁጥር 3 ላይ ያሉ መዝሙሮች ሚል አስተያየቶች ሰማለሁ። ምናልባት እነሱን ስራዎች እየጸለይኩ ነው። በሲዲም ስላል ነበሩ በአውዲዮ ቴፕ ነበር አለ። ምናልባት እነሱን ጥሩ ተደርገው ተሰርተው እንደገና ደግሞ ይኖ ሰዎች የሚጠቀሙባቸው በቪሲዲ ሞ ይችላል ደግሞ እንደገና ቪሲዲ ከባድ ነው፣ ጊዜ ይፈልጋል። ሜቢ ጊዜ ይፈልጋል። ሞር እንግዲህ ላይቭ አይነት ወርሺፕ ከሆነ ጥሩ ነው። ቪሲዲ ላይም ቢሆን እነዛ መስምሮይ ጥሩ ላይቭ ወርሺፕ ተዘጋጅቶ እንደ ኮንሰርት ነገር ተዘጋጅቶ እዛ ላይ እነዛ መስምሮይ ጥሩ ተዘምረው በቪዲዮ ተቀርጸው ደግሞ አሁንም ሰዎች የሚጠቀሙባቸው መንገድ ቢሆን ጥሩ ነው እያስባለሁ። ሶ እንግዲህ የጸለይኩበት ያለው ነገር እሱ ነው አንዱ። ጌታ ይመስገን። ያው እንግዲህ ጥያቄዎችን ወደ ማገባደድ ነው ዳኒ። ግን አንድ ጥያቄ አልፍ ያለውና በቃ ሳልጠይቅ አልሄድም ብዬ ነው። በጣም በዚህ ዝማሬ ስቅስቅ ብዬ አልቅሻለሁ የምትልበት መዝሙር አለ? በሰው ሊሆን ይችላል፣ በአንተ ዝማሬ ሊሆን ይችላል። አብዛኞቹ መዝሙሮች ሲመጡ በተለይ ደግሞ አድገና ሲመጡ ኃይለኛ ስሜት አላቸው ውስጣቸው እና እንደዛ አይነት ኢሞሽናል ሆናለሁ ብዙ ጊዜ። አብዛኞቹ ቀደም ያልኩሽ መዝሙር አለ የቀደም ሐሳቢ በልቤ ባይኖር እንትን በቀደም ደግሞ ያነሳነው መዝሙር ነበረ። የእግዚአብሔር ቸርነት እና እሱ አዲሱ ማለት ሌሎችም አሉ ብዙ። በተለይ ደግሞ ቁጥር 1 ቁጥር 2 ላይ ያሉ መዝሙሮች ኢሞሽናል የሚያረጉኝ መዝሙሮች ብዙ አሉ። ምክንያቱም ብዙ ነገር የተገናኘ ከኔ ጋር የተገናኘ ስለሆነ ማለት ነው። በተረፈ እንግዲህ ስፔሻሊ ገቃ ሲመጡ መጀመሪያው ላይ ሲመጡ እንደዛ አይነት ነገር አላቸው። ስቅስቅ ብዬ ያለቀስኩበት መዝሙር ላስታውስ ባይመፍሰሱ ትዝ ይለኛል። ያ ሁሉም የሚገልጸው በተለያየ መንገድ ነው። አንዱ ሪልል ይችላል፣ ይገባኛል፣ የተሰማውን ያደርጋል። አንድ መዝሙር ደግሞ አለ በጣም አምላኬ ምስጋና ንገር የሚለው ማለት ነው። እና እሱን መዝሙር ትዘምርልናለህ ዳኒ? እሺ። አምላኬ ፍቅርህን ልንገር ምስጋናህን ልንገር ምስጋናህን ከኔ ሌለብህ አባት መሆንህን አባት መሆንህን በደም ቀድስ ያለበስከኝ ጸጋ ያለበስከኝ ጸጋ ሊያዘምረኛል አኖሮኝ ካንተ ጋር አኖሮኝ ካንተ ጋር በስም አምኜ ልጅ በመሆኔ ብዙ ጊዜ ተመስገን እላለሁኝ እኔ እላለሁኝ እኔ በዜማ በቅኔ ስምህን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው።
መንደሬ ከተደበንኩበት ፍቅር ልቤን ገዛው ጄኔ ያስክበት የህይወትን ትርጉም የመኖር ምስጢር ደውጥ አሳየኸኝ መስቀል ፍቅር ምህረትን አሳየኸኝ ይቅርታ ሰላምን ሰጠኸኛል አቻ የለ ኢየሱስ እኔ ጌታ ልዘምር በደስታ እንግዲህ ምን እላለሁ እግዚአብሔር ከወደደኝ ዝቅ ብዬ አመሰግናለሁ አምላኬ ፍቅርህን ልንገር ምስጋናህን ልንገር ምስጋናህን ከኔ ሌለብህ አባት መሆንህን አባት መሆንህን በደም ቀድሰ ያለበስከኝ ጸጋ ያለበስከኝ ጸጋ ሊያዘምረኛ አኖሮኝ ካንተ ጋ አኖሮኝ ካንተ ጋ በስም አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ እላለሁኝ እኔ በዜማ በቅኔ ስምህን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው ሰው መሆኔ ሳስብ ይገርመኛል በደም ቀድሰ ያንተ አድርገኸኛል መዳኔስ ብቻውን ታምር አይደለም ወይ ባንተ መመረጤስ ብርሃንን እንዳይ ለአምልክ ተሰጥቼ ሞሎ ልቤ ለቀኝ ቃልህን ላሰላስለው በእውነት ልኖር አንተ እንዳስተማርከኝ ቅንነት ልቤን ይውረ ለኖረ እንደምትወደው አምልኮዬ ንጹህ ይሁን ምስጋናዬም አንተ መታሸተው ላኪ ፍቅርህን ልንገ ንገር ምስጋናህን ከኔ ሌለብህ አባት መሆንህን አባት መሆንህን በደም ቀድሰ ያለበስከኝ ጸጋ ያለበስከኝ ጸጋ ሊያዘምረኛ ላኖሮኝ ካንተ ጋ አኖሮኝ ካንተ ጋ በስም አምኜ ልጅ በመሆኔ ጊዜ ተመስገን እላለሁኝ እኔ እላለሁኝ እኔ በዜማ በቅኔ ስምክን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው
ጌታ ይባርክ። በጣም ደስ የሚል ሰዓት ነው ካንተ ጋር ያሳለፍኩት። ተመልካቾቻችን ደግሞ በየቤቱ ሆነው እንግዲህ የናፈቁህም የሚወዱህም በቃ ያው ሚዲያ ማለት ቤት ውስጥ የሆነ ሰው ማግኘት ማለት ነው እና አብረው እንዳሳለፉ አምናለሁ። በጣም እናከብራለን፣ በጣም እንወዳለን። በዝማሪዎች ተጽናንተናል፣ እግዚአብሔርን ፊት አይተናል። እርግጠኛ ነኝ ብዙዎች ደግሞ ወደ እግዚአብሔር መንግስትም ተጨምረዋል። ዝማሬ በራሱ ጉልበት አለው። ብዙ ሰው ስጠይቀው በእንትና መዝሙር ጌታን ተቀበልኩ ይላል። በእንትና መዝሙር ነው ልቤ ውስጥ የተነካው ይላልና እግዚአብሔር የሚሰራበት አንድ ኦፊስ ነው። እግዚአብሔር ይባረክ። አሜን። በጣም ደስ ብሎኛል ዳኒ። ሌላ የምትጨምረው ነገር አለ? እንግዲህ አገር ውስጥም በሌላም ሀገር ያሉ ሰዎች ሁሉ እያዩ ነው። በጣም አመሰግናለሁ። እኔም ይሄንን እድል ስላገኘው እግዚአብሔርን በጣም አመሰግናለሁ። አንቺንም በጣም አመሰግናለሁ። ጌታ ይባርክሽ። አሜን። ኤልሻዳይ ቴሌቪዥንም በጣም ጌታ ይባርካቸው። ብዙ እኛም ተጠቃሚዎች ሆነናል። አሁን ከዳላስ ቤተክርስቲያን ፕሮግራም ጀምረናል ኤልሻዳይ ቴሌቪዥን ላይ እና ትልቅ አገልግሎት ነው እየሰጠ ያለው። እነሱን በጣም አመሰግናለሁ። ጌታ ይባርካቸው። ባለቤቴን በጣም አመስገን ወዳለሁ። እዚህ ላይ እምልሽ አገልግሎት በተለይ ትዳር ይዘሽ ስታገለጊ አገልግሎት ያንቺ ብቻ አይደለም፣ የመላው ቤተሰብ አገልግሎት ነው። ምክንያቱም እኔ ስወጣ ለአገልግሎት ቤት ውስጥ ያለውን ነገር ሁሉ ቴክ ኬር የምትከታተል የምትረዳ፣ ልጆቹን የሚያስፈልጋቸውን ነገር የምታደርግ ባለቤቴ ናት። የፍቅር ሰው ናት፣ የጸሎት ሰው ናት፣ ጌታን ትወዳለች። ስለዚህ እሷን ደግሞ በጣም ላመሰግን እወዳለሁ። በዚህ አገልግሎት ደግሞ አብረን ስለተጠመድን በእውነት ደግሞ ጌታን የሚወድ ልብ ስላላት በአገልግሎት ኢንካሬጅ ስለምታደርገኝ ባለቤቴን ላመሰግን እወዳለሁ። ትሰማለች መቼ ማለት ሽር ሽር እየሰማች እንደሆነ አምናለሁ። እንግዲህ ያው ይድረሳት። እግዚአብሔር ዘመኗን ይባርከው፣ ልጆችህን ይባርክ። ዳኒ በጣም እንወዳለን። ተባረክልን። የተከበራችሁና የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጋችሁ ፕሮግራማችንን ስለተከታተላችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው። እንግዲህ ከዳኒ ጋር ያለኝን ቆይታ በዚሁ አጠናቅቄ ያለው፣ ሳምንት ደግሞ እንደዚሁ ሌላ ስጦታ የሆነን እንግዳ ደግሞ ይዤላችሁ ቀርባለሁ። እስከ ሳምንት ጌታ ኢየሱስ ክርስቶስ በያላችሁበት መልካምነቱን ይግለጥላችሁ። ተባረኩ። ሰላሙን ቴንክ ዩ ዳኒ። ተባረክ።